በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ደስ ይበልሽ ደግሜ ላለሁ ደስ ይበልሽ። ማርያም ከገብርኤል ጋር የተነጋገረችበት ይህ ቅጽበት ድንቅ ነገርን የተሞላ ነው። አንዲት የድሆች ልጅና አንድ መልአክ ተገናኝተው ድንቅ ነገርን ተነጋገሩ። ንጽሕት ድንግል ከእሳታዊው ጠባቂ ጋር ተነጋገረች። ይህ ምልልስ የሰማይና የምድርን ነዋሪዎች ያስታረቀ ነበር። አንዲት ሴትና አንድ የሰራዊት አለቃ ለመላው ዓለም እርቅ ስምምነት አደረጉ። በሰማያውያንና በምድራውያን መካከል ቁጭ ብለው ተወያዩ፣ ተነጋገሩም፣ ሰላምን አደረጉ። በእግዚአብሔርና በአዳም መካከል ስለነበረው ጠብ ባሪያይቱ ከጠባቂው ጋር ተገናኝተው ተከራክረው ተስማሙ። በገነት ዛፎች መካከል የተፈጠረው ታላቁ ጠብ ለውይይት ቀረበ። ችግሩም ፍጻሜ ያገኝና ሰላም መጣ። ምድራዊቷና ሰማያዊው በፍቅር ተነጋገሩ። በሁለቱ ወገን የነበረው ትግል ቆመ፣ ሰላምም ተደረገ ይላል ቅዱስ ያዕቆብ ዘስሩግ የገብርኤልን ተልእኮና የድንግልን መበሰር ትርጉም ሲያብራራ። ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ናዝሬት ገሊላ ወደምትባል ከተማ ቢወርድም ያ በስራት ዘንድ ወደ ድንግሊቱ የገባበት መንገድ የተለየ ነበር። መልአኩ ከዚህ ቀደም ለብዙ ሰዎች በተለያየ መልክ ተገልጾ ነግሯቸዋል። ቅዱስ ያሬድ እንዳለው ለሙሴ በዕፀ ጳጦስ፣ ለበለዓምና ለሰብአ ሰገል በኮከብ ታይቷል፣ ለዳንኤልና ለሕዝቅኤል በሰው አምሳል፣ ለነነዌ ንጉሥም በሚያስፈራ ነበልባል መካከል ታይቷል። ወደዚህች ድንግል ሲሄድ ግን ወዳለችበት ከመግባቱ በፊት ምን ሆኖ እንደሚያያት፣ በምን መንገድ እንደሚገልጻት ቆም ብሎ ማሰብ ነበረበት። ለሰው ልጅ ማብሰር የመጀመሪያ ጊዜው ባይሆንም አምላክ ሰው ይሆናል ብሎ መናገር የመጀመሪያው ነውና በጥንቃቄ አየው። በሕልሟ ታይቶ እንዳይነግራት በሕልም የታየ ነገር የመታመን እድሉ ጠባብ ነው። በተለይም አምላክን ትወልጃለሽ የሚል መልእክት በሕልሟ ብታይ የዛሬው ሕልም ደግሞ እንዴት ያለ ነው ብላ ለብዙ ትርጉም የተጋለጠ አሻሚ ነገር ሊሆንባት ይችላል። ስለዚህ በሕልም ሳይሆን በፊቷ በሚታይ አካል ቆሞ ተገለጠ። የሚነግራት ዜና ታላቅ ነውና ጉዳዩ ከመነሳቱ በፊት ታላቅ መገለጥን ልታይ ይገባታል። ቅዱስ ዮሐንስ አፈወርቅን የሾመው ቅዱስ ድሜጥሮስ ዘአንጾኪያ ቅዱስ ገብርኤል ወደ ድንግሊቱ ሲላክ የተሰጠውን መመሪያ እንዲህ ይገልጸዋል። እግዚአብሔር ገብርኤልን እንዲህ ሲላከው ታናሽ ብላቴና ናትና እንዳታስደነግጣት ፍርሃትንም ልትሸከም አትችልም። በዘካርያስ ላይ እንዳደረግከው የቅጣትን ማስጠንቀቂያ በእርሷ ላይ እንዳታደርግ በደስታና ሐሴት ሆነ ተገለጥላት፣ በእርሷም ላይ ስለሚሆነው ስለ እኔ ክብርም ንገራት አለው ይላል። ቅዱስ ኤፍሬም ሶርያዊ በመገለጡ እንዳያስደነግጣት በሽማግሌ አምሳል ተገለጠላት ሲል ጨርሶ ምድራዊ እንዳይመስላት ግን መልአኩ ብርሃናዊ መልአካዊ መሆኑን ሁሉም ሊቃውንት ይስማማሉ። ቅዱስ ገብርኤል ወደዚህች ብላቴና ለመግባት የተጨነቀውን ያህል ወደ ባቢሎን እሳት ለመግባት አልተጨነቀም። ሊያናግራት የተላከባት ድንግል በዕድሜዋ ትንሽ ናት፣ በክብሯ ግን ትልቅ ናት። ፈጣሪ ለማደሪያነት የመረጣት ይህች ድንግል እንዴት ያለች ትሆን? ምድርን የሚያረሰርሰውን ንጹሕ ዝናብ የምታስገኝ ታናሽ ደመና እንዴት ያለች ናት? የፈጣሪውን የከበረች ሕያዊት ዙፋን ለመቅረብ መልአኩ በአክብሮት ወደ እርሷ ገባ። ለዘካርያስ በቤተ መቅደስ እንዳደረገው በባዶ ስፍራ ላይ ድንገት አልተገለጠም፣ በእርጋታ ወደ እርሷ ገባ እንጂ። በመጽሐፍ ቅዱስ ለብዙ ደናግል ወደ እርሷ ገባ ተብሎ የተነገረላቸው ስለ ወንድ ነበር። አብርሃምም ወደ እርሷ ገባ ጸነሰችም፣ ያዕቆብም ወደ እርሷ ገባ ጸነሰችም፣ ይሁዳም ወደ እርሷ ገባ ጸነሰችም፣
ወንድ ልጅም ወለደች የሚሉ ጥቅሶች መጽሐፉን ሞልተውታል። ወደዚህች ድንግል ግን የገባው ወንድ አልነበረም። ወደ እርሷ የገባው ብርሃናዊው መልአክ ነበር። በእርሷ ዕድሜ ያሉ ሌሎች ደናግል ሴቶች አንቺ እኮ ከሌሎች ሴቶች ሁሉ ትበልጫለሽ የሚል የውዳሴ ንግግርን በደስታ ከወጣቱ ወንዶች አንደበት በተመስጦ ይሰማሉ። ይህ እንዴት ያለ ሰላምታ ነው ብለው እንኳን ሳይጠይቁም በከንቱ ውዳሴ ልባቸውን ይሰጣሉ። የሥጋ ፈቃድ ባታለላቸው ወጣቶች እጅ በሎሚ በቀለበት በስጦታ ትታሉ ይወድቃሉ። ይህች ድንግል ግን እግዚአብሔር በገብርኤል በኩል ካሰማት ቃል በቀር በጆሮዎቿ የወንዶችን የማባበል ቃል አልሰማችም። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ እንዲል አባ ሕርያቆስ። ደናግል ሆይ የሰማያዊ ሕይወት አርያምና አምሳል የሆነችው የድንግል ማርያም ሕይወት ይኑራችሁ። እርሷ ለክርስቶስ እናት ለመሆን በምንም የምታንስ አልነበረችም የሚለው ቅዱስ አትናቴዎስ ሐዋርያዊ ስለ ድንግሊቱ ሕይወት እንዲህ ይላል። እግዚአብሔር ዳኛዋ እንዲሆንላት ትጸልይ ነበር እንጂ በወንዶች መታየትን አትሻም ነበር። ከቤት ለመውጣት አትቸኩልም ነበር። በሕዝባዊ ስፍራዎች የሚያውቃት ሰው አልነበረም። ማር እንደምትሠራ ንብ በቤቷ ውስጥ ብቻ መቆየትን ትመርጥ ነበር። በቤቷ የቀረውን ሁሉ ለድሆች በቸርነት ትሰጥ ነበር። ቃላቷ ጥንቃቄን የተሞሉ ነበሩ። ድምጿም የተመጠነ ነበር። ጮኻም አትናገርም ነበር። ማንም ላይ ክፉ ነገርን አልተናገረችም። ዛሬ ክፉ ወሬን ለመስማትም አትፈቅድም ነበር ይላል። የሚመስልሽ አጣሽው ብቸኛይቱ ሆይ ደስ ይበልሽ እያልን የምናመሰግናት ይህች ድንግል ከዕድሜ አቻዎቿ በተለየ በፍጹም ጭምትነት የምትኖር ቅድስት ነበረች። ቅዱስ አምብሮስ ደግሞ ለደናግል በጻፈው ክታቡ እንዲህ ይላል። በእርግጥም ቅዱስ ገብርኤል ወደ እርሷ ሲገባ ብቻዋን በቤት ውስጥ ነበረች። ከማንም ሰው ጋር አልነበረችም። ማንም እንዲያውካት አልወደደችም ነበር። እኩዮቿን በምንም ነገር ለማስቀናት ሞክራ አታውቅም። ሐሳቦቿ ጓደኞቿ ነበሩና ሌሎች ሴቶችን ጓደኛ ልታደርግ አልወደደችም። ትልቁንም ብቸኝነት የማይሰማት ብቻዋን በሆነች ጊዜ ነው። ብዙ መጻሕፍት፣ ብዙ ነቢያት፣ ብዙ መላእክት ከእርሷ ጋር ሆነው እንደምን ለብቻዋ ትሆናለች? በሕልሟ ሳይቀር ቅዱሳት መጻሕፍትን ትሰማ ነበር። ብዙ ጊዜ ከቤቷ አትወጣም ነበር። ቅዱስ ገብርኤል የሚያገኛት በቤቷ ሆና ነበር ይላል። ቅዱስ ገብርኤል ሌሎችን ሲያበስር ዳንኤል ሆይ ቃልህ ተሰምቶልሃልና ወደ አንተ መጥቻለሁ፣ ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ እንዳለው ድንግሊቱን ማርያም ሆይ ጸሎትሽ ተሰምቶልሻል አላላትም። ምክንያቱም ድንግል ማርያም የአምላክ እናት ለመሆን አንድ ቀንም ጸልያም አስባም አታውቅም። ብዙ የእስራኤል ደናግል መሲሁን እኔ እወልደው ይሆናል ብለው ድንግልናቸውን ጠብቀው ኖረዋል። እርሷ ግን የተመረጠችው ራሷን አጭታለት ለማታውቀው ጉዳይ ነበር። እግዚአብሔርን በልቧ እንጂ በማኅፀኗ ጸንሶ መኖር በእርሷ ዘንድ ሐሳብ ሆኖ አያውቅም። ቅዱስ ኤፍሬም እንዲህ ይላል፣ ብዙ ሴቶች ድንግል ትጸንሳለች የሚለውን ትንቢት ሰሙ። የነገሥታት ሴት ልጆችና የባለጠጋ ልጆች መሲሁን ሊወልዱ በተስፋ ተጠባበቁ። እርሱ ግን ከድሆች ልጅ ተወለደ። ጌታ ሆይ በአንተ ምክንያት የነገሥታት ልጆች በድሆች ልጅ ቀኑ፣ ወደ ድሃዋ ቤትም ነገሥታት እጅ መንሻ ይዘው ሄዱ ይላል። ቅዱስ ዮሐንስ አፈወርቅም በመዝሙረ ዳዊት ትርጓሜው መኝታውን በወርቅ ያጌጠ ማድረግ ሲችል በግርግም ውስጥ ማድረግን መረጠ፣ እናቱንም ከንግሥታት አንዲቱን ማድረግ ሲችል አላደረገም ብሏል። ድንግል ማርያም እንዲህ ናት። ታላላቅ ሀብታትን ሳትጠይቅ የተቀበለች፣ ሳትለምን የተመረጠች፣ ሳታገባ የጸነሰች፣ ሳታምጥ የወለደች፣ ድንግልናዋን ሳታጣ እናት የሆነች፣ አንዳች ሳትሻ ሁሉን ያገኘች የእግዚአብሔር ድንቅ ሥራ እርሷ ናት። ሶርያዊው ድንግሊቱን ልጅ ለመውለድ ከተማጸኑ ሌሎች ሴቶች ጋር እያስተያየ እንዲህ ይገልጻታል።
ሐና የሳሙኤል እናት ለመሆን ሰክረሻል እስክትባል ድረስ ጸለየች። ራሄልም ባሏ ያዕቆብ ላይ ልጅ ካልሰጠኸኝ ሞታለሁ ብላ እስከመጮህ ደረሰች። ሳራና ኤልሳቤትም ልጅን ለማግኘት ለዓመታት ለመኑ። ድንግል ማርያም ግን ያለ ስዕለት ያለ ጸሎት በድንግልናዋ ጸንሳ የፍጥረታትን ጌታ ወለደች። አንደኛ ሳሙኤል ምዕራፍ 1 ቁጥር 13፣ ዘፍጥረት 30 ቁጥር 1፣ ሉቃስ ምዕራፍ 1 ቁጥር 13። ቅዱስ ገብርኤል ወደ ድንግሊቱ ሲገባ ከዚያ በፊትም በኋላም ለማንም አቅርቦት የማያውቀውን ሰላምታና ምስጋና ቀረበላት። ደስ ይበልሽ ጸጋ የተሞላሽ ሆይ፣ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። ልብ በሉ፣ ገብርኤል ወደ ዳንኤል በተላከ ጊዜ ንግግሩን የጀመረው እንዲህ ነበረ። ዳንኤል ሆይ፣ እኔ ዛሬ ወደ አንተ ተልኬአለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም። ወደ ሊቀ ካህናቱ ዘካርያስን በተላከ ጊዜ ደግሞ የንግግሩ መክፈቻ ዘካርያስ ሆይ፣ ጸሎት ተሰምቶልሃልና አትፍራ የሚል ነበር። መልአኩ ነቢዩንና ካህኑን ያናገረው አስተውል፣ ቀጥ ብለህ ቁም፣ አትፍራ በሚል መግቢያ ነበር። ወደዚህች ድንግል ሲመጣ ግን በቀጥታ ስለመጣበት ጉዳይ መናገርን አላስቀደመም። በስሟ እንኳን አልጠራትም። እሳታዊው መልአክ ገብርኤል በ15 ዓመቷ ብላቴና በድንግል ማርያም ፊት ቆሞ ለእርሷ የሚገባን ምስጋናን የተሞላ ሰማያዊ ሰላምታን አቀረበ። ቅዱሳን መላእክት የዘወትር ሥራቸው በደስታ ፈጣሪያቸውን ማመስገን ነው። ነቢዩ የቃሉን ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑ እንዳለ ቅዱሳን መላእክት ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ሲያመሰግኑ ቀንና ሌሊት አያርፉ። ኢሳይያስ ምዕራፍ 6 ቁጥር 3፣ ራእይ ምዕራፍ 4 ቁጥር 8። በመጽሐፍ ቅዱስ ላይ በየትኛውም ስፍራ ቅዱሳን መላእክት ለሰው ተገልጸው የአክብሮት ሰላምታ እንደሰጡ ወይንም አንቺ ከሴቶች የተባረክሽ ነሽ ብለው ምስጋና እንዳቀረቡ አልተጻፈም። ለዚህች በዕድሜዋ ገና ታናሽ ለሆነች ድንግል ይህን ሰላምታ ያቀረበው ከመላእክት ሰራዊት አንዱ ሳይሆን በእግዚአብሔር ፊት ከሚቆሙት ከዋነኞቹ የሰራዊት አለቆች አንዱ የመላእክት አለቃ ገብርኤል ነው። ይህ መልአክ በአክብሮት ከፊቷ ቆሞ ደስ ይበልሽ ብሎ ለዚህች ድንግል ያቀረበው ሰላምታ ተሰምቶ የማያውቅ ነበር። ይህ ሰላምታ እንኳን ለሌላው ሰው ሰላምታው የቀረበላትን ድንግል ያስደነቀ ነበር። በዚህም ምክንያት ቅዱሳን መጻሕፍትን የምታውቀው ድንግል ማርያም ይህን ሰላምታ ለሌላ ሰው ሲቀርብ በመጻሕፍት ስላላነበበች ይህ እንዴት ያለ ሰላምታ ነው ብላ ተደነቀች። ድንግል ሆይ ይህ እንዴት ያለ ሰላምታ ነው አልሽ። እኛንም ለአንቺ የቀረበው ከእግዚአብሔር የተላከ ሰላምታና የምስጋና ቃል እጅግ አስደንቆናል። አንብበን አንጠግበው ብለን እኛም ዘወትር በመልአኩ በገብርኤል ሰላምታ ሰላም እንልሻለን እያልን ከእግዚአብሔር ፊት የሚቆመው ገብርኤል ከፊትሽ በቆመልሽ በአንቺ ፊት እንቆማለን። ለድንግሊቱ እመቤታችን ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን የሚለውን ጸሎት ለመጸለይና ከዛሬ 2000 ዓመታት በፊት የተሰጣትን የምስጋና እጅ መንሻ እንኳን በድጋሚ ለመስጠት ፈቃደኛ ያልሆነ ሰው ምንኛ ያሳዝናል። ወዳጄ፣ ለድንግሊቱ የገብርኤልን ሰላምታ ለመጸለይ ውስጥህ ደስ ካልተሰኘ ሳትፈልግ እንዳትሞክረው። ደስ ሳይልህ ደስ ይበልሽ ማለት እንዴት ይሆናል? ሰላም ሳይሆኑስ ሰላምታ ማቅረብስ እንዴት ይቻላል? ምስጋናዋን ውስጥ ካልተቀበለው ለእርሷ ሰላምታ ከማድረስ በፊት ገና ልትለውጣቸው የሚገቡ ብዙ ገብርኤላዊ እርከኖች አሉብህ ማለት ነው። እንደ ገብርኤል ባለንበት እንጽና ብለህ አምላክን በማመን የምትጸና በእግዚአብሔር መቅደስ ፊት የማይታጎል የምስጋና ሕይወት ያለህ ከሊቃነ መላእክት ጋር አብረ ፈጣሪህን የምታመሰግን ከሆንክ ድንግሊቱን ሰላም ለማለት ምናልባት ትመረጥ ይሆናል። ስለዚህ ከፈጣሪ ጋር ታረቅ። በእግዚአብሔር ፊት እንደ ገብርኤል መቆም ካልቻልክ
ድንግሊቱን ፊት ለመቆምና ለማመስገን ገና ብቁ አይደለህም። እርሱ ፊት ለጸሎት ከቆምክ ግን ገብርኤልን ወደ እናትህ የምስጋና እጅ መንሻ ሲዜ ላከው ሆይ ባከኔንም ላከኝ ብለህ ተማጸነው። ጸሎትህ ከሰመረ በደስታ በመላእኩ በገብርኤል ሰላምታ ሰላም ልሻለሁ ለማለት ትበቃ ይሆናል። እንደ ገብርኤልስ መሆን አልችልም ካልከኝ ደግሞ እርሷን ማመስገንም እንደማይገባህ ተረድተሃል ማለትህ ነውና፣ የእኛን ዝቅታና የድንግሊቱን ከፍታ ከተረዳን ልጆቿ ጋር አብረህ መተህ እመቤቴ ሆይ የጻድቃን ቅዳሴ በቃኛልና የኃጢአተኛ ምስጋና ለእኔ ነው አትበይ፣ የእኔ ኃጢአት ያንቺን ቅድስና ያረክሰውምና እያልክ አመስግናት። ደስ ይበልሽ የሚለው የደስታ ብስራት ቃል የአዲስ ኪዳን ሐሳብን አጠቃሎ የያዘ ቃል ነው። ወንጌል የሚለው የግሪክ ቃል ቀጥተኛ ትርጉሙ የምሥራች ማለት ነው። ክርስትና ማለት ጌታ ተወልዷል፣ ደስ ይበላችሁ፣ ጌታ ተነስቷል፣ ደስ ይበላችሁ፣ በጌታ ደስ ይበላችሁ የሚሉ ደስታዎችን የያዘ እምነት ሲሆን የመጨረሻ ተስፋውም ወደ ጌታ ደስታ ግባ መባል ነው። የመጀመሪያው ወንጌል ደስ ይበልሽ የሚል ርዕስ የተሰበከላትና ይሁንልኝ ብላ ያመነችው ብጽዕት ድንግል ማርያም ናት። መጋቢ ሐዲስ ቅዱስ ገብርኤል በሰባኬ ወንጌል ወግ ሰላምታ ሰጥቶ የአምላክን ሰው መሆን ዜና የምትወልደውን የዘላለም ንጉሥ ማንነት በድንግሊቱ ላይ የሚሆነውን የአብ የወልድ የመንፈስ ቅዱስን ሥራ ለእግዚአብሔር የሚሳነው ነገር የለም በሚል መደምደሚያ በአግባቡ ሰብኮ ድንግሊቱን አሜን ያሰኘ እንደ ዮሐንስ ለቃል መንገድ ጠራጊ የሆነ ሰማያዊ ሰባኪ ነው። የትኛውም የወንጌል ሰባኪም ቅዱስ ገብርኤል በድንግሊቱ ፊት ከተናገረችው ሐሳቦች ቢያንስ አንዱን ሳይነካ ወንጌልን ሊያስተምር አይችልም። የአክብሮት ሰላምታ ሳይሰጥ ከዚያም የልዑልን ልጅ ኢየሱስን ሳያነሳ የድንግል ማርያምን መመረጥና ጸጋን የተሞላች ብሩክት መሆኗን ሳያወሳ የመንፈስ ቅዱስን ድንቅ ሥራ ሳይናገር የእግዚአብሔርን ሁሉን ቻይነት ሳይመሰክር ስብከት ሊሰብክ የሚቻለው ማን ነው? ይህን ካላደረገም ገብርኤልን የላከ አምላክ ያላከው ሰባኪ ይሆናል። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና ዮሐንስ ምዕራፍ 3 ቁጥር 34። ቅዱስ ገብርኤል ለሰባኪያነ ወንጌል የስብከትን ቅርጽ ብቻ ሳይሆን ሰባኪያነ ወንጌል ምን አይነት ማንነት ሊኖራቸው እንደሚገባም አሳይቷል። ስለ ራሱ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ የተናገረው የእግዚአብሔርን የምሥራችን ቃል የሚሰብኩ ሁሉ በሰው ፊት ከመቆማቸው በፊት እግዚአብሔር ፊት በትጋት መቆም እንዳለባቸው ያስረዳል። እግዚአብሔር ፊት ለጸሎት ሳይቆሙ ሰው ፊት የቆሙ ሰባኪያን የሚናገሩት ቃል እንደ ገብርኤል ግዳጅ አይፈጽምም። መልአኩ ለድንግሊቱ በሰበከው ወንጌል ሰባኪያን የእግዚአብሔርን መልእክት የሚነግሩትን ሰው በብሩህ ገጽ በፍቅር መንገድ እንዳለባቸው ለማወቅ ፈልገው በትሕትና ለሚጠይቋቸው ሰዎች አብራርተው መልስ መስጠት እንደሚገባቸው፣ ባለማመንና በጥርጣሬ ለሚጠይቁ ደግሞ በተግሳጽ አፋቸውን መዝጋት እንደሚገባ የመምህራነ ወንጌልን ሥርዓት አበጅቶ ሄዷል። መልአኩም ከእርሷ ሄደ የሚለው ቃል ደግሞ ሰባኬ ወንጌል የእግዚአብሔርን ቃል ነግሮ ሕዝቡን ይሁንልኝ አሜን ካሰኘ በኋላ ምእመናንን አትርሱኝ ብሎ ሳያስጨንቅ የተሰበኩትን እንዲፈጽሙ ለፈጣሪያቸው ትቶ ዘወር ማለት እንዳለበት የሚያስረዳ ነው። ቅዱስ ገብርኤል ለድንግሊቱ ደስ ይበልሽ አላት። የእግዚአብሔር አገልጋይ የንጉሥን እናት አያት፣ ተሳለማትም። ሰላም የተጻፈበትን ደብዳቤ አውጥቶ አነበበላት። የሰው ልጅ የምሕረት አዋጅ ለድንግሊቱ ተነበበላት። የሲኦል እስረኞች መፈታት ዜናም ለእርሷ ታወጀ። ይህ የደስታ መልእክት በእርሷ ፊት ይቅረብ እንጂ የሚመለከተው የሰው ልጆችን ሁሉ ነው። መልአኩ ምስር ብላ ሊባል የማይችል እሳታዊ ሆነ እንጂ የምሥራቹስ በአምላክህ የሚያሰኝ ምሥራች ነው። ይህ የምሥራች ሰው ሆይ ፈጽመህ ደስ ይበልህ፣ እግዚአብሔር ዓለሙን ወዶታልና አንድ ልጁንም የሚያምንበት ሁሉ እስከ ዘላለም ፈጽሞ ይድን ዘንድ አሳልፎ ሰጥቷልና የተባለለት የምሥራች ነው። የሰው ልጆች መመኪያ ድንግል ማርያም የሰው ልጅን ወክላ የሰማችው ይህን ደስታ ነበር።
ደናግል ሁሉ ደስ ይበላቸው ከእነርሱ አንዲቱ ፍጥረቱን ሁሉ የሚሸከመውንና ከባርነት ነፃ የሚያወጣውን ኃያል ወልዳለችና በእባብ የተነደፈው አዳም ዛሬ ደስ ይበለው የመድኃኒት ቅጠል ሰጥተዋለችና ሊቃነ ካህናት ሁሉ ደስ ይበላቸው በግን ከመሰዋት ያሳረፋቸውን ሊቀ ካህናት ሰጥታቸዋለችና እንዳለ ቅዱስ ኤፍሬም ደስ ይበልሽ የሚለው ጥሪ ለሁሉ የሚሆን ነው። ስለዚህ የመስራይ ዜና ቅዱስ ጎርጎሪዮስ ዘኑሲስ ከቀደመው ዜና የተለየ ዜና ለሴት ልጅ ተነገረ። በቀድሞው ኃጢአት ምክንያት በምጥ የመውለድ ዜና ተነግሮ ነበር። የአሁኑ ዜና ግን በደስታ ሐዘን የሚያስወግድ ነው ብሏል። መጽሐፈ ባህሬም ከሴቶች ወገን ሐዘንን ያስወገደች እርሷ ነች። እግዚአብሔር ለሔዋን ሐዘንሽን አበዛለሁ ልጆችሽንም በሐዘን ትወልጃቸዋለሽ ባላት መጠን ይህችኛዋን ጸጋን የተመላሽ ሆይ ደስ ይበልሽ አላት። ያችኛዋ በእባብ ምክር ተሞላች፣ ለእርሷም ለዘመዶቿም ሐዘን ሆነባቸው። ይህችኛዋ በአምላክ ጸጋ ተሞላች፣ ለእርሷና ከእርሷም በኋላ በዳግማዊ ልደት በመንፈስ ለተወለዱ ዘመዶቿ ደስታ ሆነላት። ደስ ይበልሽ የሚለው ቃል በድንግሊቱ ጆሮ የፈሰሰው ለሴት ልጅ ሁሉ ነው። ሐዘንተኛይቱ ሔዋን በማርያም ጆሮ ደስ ይበልሽ የሚል ቃልን ሰማች። ደስ ይበልሽ የሚለው ምስጋና በብሉይ ኪዳን የእግዚአብሔር ከተማ ለሆነችው ለጽዮንና ለልጆቿ የሚቀርብ ምስጋና ነበረ። ነቢዩ ኢሳይያስ አንቺ በጽዮን የምትኖሪ ሆይ የእስራኤል ቅዱስ በመካከልሽ ከፍ ከፍ ብሏልና ደስ ይበልሽ ሲል፣ ነቢዩ ዘካርያስ ደግሞ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ ብሏል። ነቢዩ ሶፎንያስም በዚሁ የዝማሬ ስልት እስራኤል ሆይ እልል በይ፣ የጽዮን ልጅ ሆይ ዘምሪ፣ የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ ብሎ ነበር። ኢሳይያስ ምዕራፍ 12 ቁጥር 6፣ ዘካርያስ ምዕራፍ 9 ቁጥር 9፣ ሶፎንያስ ምዕራፍ 3 ቁጥር 14 ነቢያቱ ለእግዚአብሔር ሀገር ለእስራኤልና ክርስቶስም የታላቁ ንጉሥ ከተማ ብሎ ለጠራት ለጽዮን ኢየሩሳሌም ደስ ይበልሽ ብለው ነበር። ማቴዎስ ምዕራፍ 5 ቁጥር 35 ሊቀ መላእክት ቅዱስ ገብርኤል ይህን ለሀገር የቀረበ የምስጋና ቃል የእግዚአብሔር ሀገሩ ለመሆን ለተመረጠችው ማኅፀኗን ከተማ አድርጎ ሊያድርባት ለተመረጠችው ለእውነተኛዋ ጽዮን ለድንግል ማርያም ደገመው። ወደ ነቢያት ቅዱስ መንፈሱን የላከው እግዚአብሔር የላከውና ከላይ ወደ ታች እንደሚፈስ ወንዝ ከአርያም ወደ ምድር የወረደው ገብርኤል ድንግሊቱን ደስ ይበልሽ ብሎ እንደ ከተማ እያነጋገረ የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ የሚለው ትንቢትም ስለ እርሷ የተነገረ መሆኑን አስረዳ። መዝሙር 46 ቁጥር 4 ቅዱስ ገብርኤል ደስ ይበልሽ የማለቱን ምክንያት በእርሷ የተከናወነውን ነገር ሁሉ እያሰብን የምናብራራው ነው። ድንግል ሆይ ደስ ይበልሽ መባል ከፍጥረታት ሁሉ ይልቅ ላንቺ ይገባል። በቁስሉ የሚፈውሰውን መድኃኒት ልትወልጂ ነውና ደስ ይበልሽ። በጨለማ ለሚሄዱ ሁሉ የሚያበራው ብርሃንን ልትወልጂ ነውና ደስ ይበልሽ። በሞት ፍርድ ለተያዙ ሁሉ ሕይወትን ልትወልጂ ነውና ደስ ይበልሽ። ቅዱሳን አባቶቻችን ደስ ይበልሽ የሚለውን ቃል ጥልቅነትና እምቅነት ከሌሎች መጽሐፍ ቅዱሳዊ እውነታዎች ጋር በማገናዘብ አብራርተውታል። ቅዱስ ዮሐንስ አፈወርቅ ተፈስሒ ፍስሕትን በተረጎመበት ድርሳን እንዲህ ብሏል፣ እግዚአብሔር ከሥጋይ ሥጋን ከነፍስሽ ነፍስን ነስቶ በአንቺ ሰው የሆነ ሙሽራ ከጫጉላው እንደሚወጣ ከአንቺ የወጣ እመቤታችን ማርያም ሆይ ደስ ይበልሽ። መዝሙር 19 ቁጥር 5 የጠፋ በግ አዳምን የፈለገውን ባገኘውም ጊዜ የተሸከመውን ቸሩን እረኛ የወለድሽልን ሆይ ደስ ይበልሽ። ሉቃስ 15 ቁጥር 1 እግዚአብሔር በሲኦል የጣላት የሔዋን የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤታችን ማርያም ሆይ ደስ ይበልሽ። ዘፍጥረት ምዕራፍ 3 ቁጥር 16 እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ።
መዝሙር 104 ቁጥር 3 ኢሳይያስ ምዕራፍ 19 ቁጥር 1 በቅዱሳኑ ላይ አድሮ የሚኖር ካንቺ ሰው ሆኖ የተገለጠልን እመቤታችን ማርያም ሆይ ደስ ይበልሽ። ኢሳይያስ ምዕራፍ 6 ቁጥር 1 ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል ከአንቺ ይወለድ ዘንድ የወደደ እመቤታችን ማርያም ሆይ ደስ ይበልሽ። እኔ ስለ ምእመናን ወንጌልን የማስተምር የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤታችን ማርያም ሆይ ደስ ይበልሽ። ልዩ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤታችን ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደድ ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።